ዛሬ የምንማረው ምን ይሆናል ፉሊ ፍሪኩዌንሲ ሰፐሬሽን ነው ዛሬ ማስተምራችሁ ፕሊዝ ሰብስክራይብ አድርጉን እንደገና ደግሞ ሼር አድርጉ ለምታውቋቸው ሰዎች በጣም ይሄ ጠቃሚ የሆነ የፌሻል ስራ ነው which is frequency separation ተብሎ ይጠራል ማለት ነው ባለፈው ያስተማርኩት very short way ነበረ አሁን ግን አንድ ትልልቅ ሞዴል አርቲስቶች ወይ ደግሞ እነዚህ ትልልቅ ሜካፕ አርቲስቶች የሚፈልጉት አይነት ስራ ነው ማሳያችሁ ዛሬ ማለት ነው ሞዴላችን እንደምታዩት ያው እዚህ ነው ያለችው ኦኬ ሶ ምንድን ላድርግላችሁ ላሳያችሁ ሜተዱን ማለት ነው ይሄንን ሌየር ሶ ዱፕሊኬት ማድረግ አለብን ኦኬ ባይ ድራጊንግ እንደዚህ ያደረግን ሁለት እናደርጋለን ማለት ነው ባክግራውንዶቹን ሁለት ሌየሮች ባክግራውንድ ከሰራን በኋላ ግሩፕ እንፈጥርለታለን ለዚህ ለሁለቱ ማለት ነው which is ይሄኛውን ግሩፕ ምን እንለዋለን ስኪን እንለዋለን ኦኬ ስኪን ካልነው በኋላ እነዚህ ሁለቱንም ኮምባይን አድርገን እዚህ ስኪን ውስጥ እናስገባዋለን ከዛ እነዚህን ደግሞ የራሳቸውን ስም እንጠራላቸዋለን ሃይ ፍሪኩዌንሲ እና ሎው ፍሪኩዌንሲ ብለን ስማቸውን እንጠራለን ማለት ነው alright so ይሄንን ሃይድ እናደርገውና ሎው ፍሪኩዌንሲ ላይ እንሰራለን ወደ ፊልተር ሄደን ፊልተር ከሄድን በኋላ ወደ ጎሽን ብለር እንሄዳለን ጎሽን ብለር ከሄድን በኋላ ያው ይሄንን ራዲየሱን በመጠቀም don't lose all the details just you know ምንድነው ሉዝ አርጉት ዲቴይሉን ግን ፌሻሉን ግን you know structure of the face ግን ሉዝ መሆን የለበትም so እስኪ I can go 19 ይጃለው ሶ ኦኬ እና ይሄንን አሁን ኦን እናደርገውና ወደ ሃይ ፍሪኩዌንሲ እንመለሳለን ማለት ነው ወደ ሃይ ፍሪኩዌንሲ ስንመለስ ያው መለያየት ስላለብን ወደ ኢሜጅ እንሄዳለን እዚህ ጋር ኢሜጅ ሄደን አፕላይ ኢሜጅ እናደርጋለን ማለት ነው አፕላይ ኢሜጅ ስናደርገው ኢሜጁ ወደ ግሬ አውት ሆኖ እንደዚህ አይነት መልክ ይሰጠናል ማለት ነው ወይ ካልሰጠን ደግሞ ኢሜጁ ብቻ ከሰጠን ደግሞ ምን ታረጋላችሁ ሌየሩን አድጀስት ታረጉታላችሁ እዚህ ውስጥ ማለት ነው እዚህ ጋር ሆናችሁ ሌየሩን ፕረስ አድርጋችሁ ሜክ ሹር ሎው ፍሪኩዌንሲ ላይ እንዳላችሁ ሜክ ሹር ታረጋላችሁ your channel has to be RGB invert ይሄም ይሄ ካልተነካ እንዲህ ነው የሚሆነው so invertን ስትነኩት ወደ ግሬ ይመለሳል ማለት ነው so your blending is odd so preview ትነካላችሁ ስኬላችሁ ሁለት መሆን አለበት offset 0 ነው so opacity is 100 so we press okay so after that we're going to go to our blending mode so we're going to go to linear light so after we go to linear light ምንድነው የምናደርገው linear lightን ስናደርገው ወደ ነበረበት ወደ መጀመሪያው ልጅቷን ወደ አስቀመጥንባት አይነት ስታይል ይመለሳል ፊቱ ያልተነካ ምናፊቷ ያልተነካ እንደምታዩት ያው ወደ ኦሪጂናል ይመለሳል ማለት ከዚህ በኋላ ሁሉም በየራሱ የሚሄድበት መንገድ አለ እና በየራሱ መንገድ ስለሚሄዱ የየራሳቸው የሆነ ስራ ስላላቸው እኔ ከዚህ በኋላ ትንሽ ለየት ያለ መንገድ ነው የምንቀጥለው ማለት ነው alright so ወደ low frequency press እናደርግና የኩዊክ ማስኩን ሞዱን ፒክ እናደርጋለን ከዛ ወደ ብረሽ ፒክ እናደርግና መቀባት እንጀምራለን ማለት ነው ሶሪ ልጅ ስላለኝ እንግዲህ ይገባችኋል ጁጆው ጸጥ አይልም alright okay ትምህርት ጠቃሚ ሆኖ ካገኛችሁት ለኔም ሞር ኢንካሬጅ እንዲሆነኝ ሰብስክራይብ በማድረግ ጓደኞቻችሁ ደግሞ ኢንቫይት በማድረግ ያው እንድትረዱን እንድትተባበሩን እንጠይቃለን እና ብዙ ሰዎች ሪኩዌስት ባደረጉኝ መሰረት ነው ወደዚህ የመጣሁት ብዙ ትምህርትም እለቃለሁ ብያለሁ ስፔሻሊ ደግሞ የተለያዩ እንዴት አድርጋችሁ ላይት እንደምትጠቀሙ አውትዶር ላይቲንግ ኢንዶር ላይቲንግ ናቹራል ላይቲንግ ይሄ ሁሉ ስለምጠቀም እዛ እናደርጋለን ሶ ሞዴላችንን እንደዚህ አድርገን ፔንት እናደርጋታለን ይሄ ሞር ፕሮፌሽናሊ የሚጠቀሙበት ነው ሶ እኔ በአጭር መንገድ ላሳያችሁ የፈለኩበት ምክንያት ከዚህ በመቀጠል ሁሉም ሰው በየራሱ ነው የሚሄደውና የሚያስፈልገን ላይ አፕላይ እናደርጋለን
ሶ ካደረግን በኋላ ያ ኩዊክ ማስኩን ፒክ ያደረግነውን እሱን ፕረስ እናደርጋለን። then ወደ ሰሌክት እንሄዳለን። እዚህ ይታያችኋል እዚህ ጋር ሰሌክት። ሶ ምን እናደርጋለን? ኢንቨርት እናደርጋለን። ሶ ኢንቨርት ስናደርግ ይሄ እኛው ላይ እየሰራን ስለሆነ የዚህኛውን ነው ዲቴሉን ነው ኢንቨርት የሚያደርግልን። ሶ እዚህ ጋር እንሄድና ወደ ጎሽን ብለር እንሄዳለን። ሶ ጎሽን ብለር ስንሄድ ያው 19 ያለው ራሳችሁ በመጨመር በመቀነስ ቆዳውን እንዲስተካከል የማያስፈልገውን ፋይን ዲቴልን እንዲያጠፋልን እናደርጋለን። ታይታላችሁ ምንም አይታወቅም፣ ወደ ፕላስቲክ አልተሳበም። ያው ይሄን እንደዚህ እናደርጋለን። ከዚህ በኋላ ወደ ምን ዲሰሌክት እናደርጋለን። ዲሰሌክት ካደረግነው በኋላ ይሄድ አያችሁ እንደዚህ ነበረ፣ ወደዚህ መጣ። እያያችሁት ነው። አሁን ተመልሰን ፔንት እናደርጋለን። አንዳንዶቹ የሚያስፈልጉን ጋር እንዲህ እንቀባለን ማለት ነው። አንገቷ ላይ እንዲህ አድርገን እንቀባለን። ሶ ይሄንንም እንዲሁ አድርገን እናወጣና ዲሰሌክት እናደርጋለን፣ ኢንቨርት እናደርጋለን። ያው ተመሳሳይ ስለሆነ ወደ ጎሽን ብለር እንሄዳለን እንደገና። ያው ተቀይሯል እንደምታዩት። ፕሬስ ኦኬ ታደርጋላችሁ፣ ዲሰሌክት ታደርጋላችሁ እዚህ ላይ እና ቀፍ እያለ ይሄዳል ማለት ነው። ሶ ይሄኛውን ደግሞ ወደ አካላቷ ደግሞ መቀባት ጀምራለሁ ማለት ነው። እንደዚህ እያደረግን እኛ ሉዝ ማድረግ የሌለብንን ነገር ሉዝ አናደርግም ማለት ነው። ሶ ይሄ እናንተን ለማሳየት ቪዲዮ እየሰራው ስለሆነ እንዴት እንደምታደርጉ ራሳችሁ ታውቃላችሁ፣ ጎበዞች ስለሆናችሁ ማለት ነው። ከኔ የበለጠም የሚያውቁ ብዙዎች ስላሉ እነሱም ደግሞ ሞር በራሳቸው መንገድ ደግሞ የሚያውቁትን ነገር ሊኖር ይችላል። እኔ አጭር መንገድ ቆፍሬ ማግኘት የምፈልግ ሰው ነኝ። አራይት ያገን ቀብተናል። ኦኬ ኩዊክ ማስኩን ሰሌክት እናደርጋለን። እዛ ወደዚህ መተን ኢንቨርት እንቀይረዋለን። እንደገና ወደ ብለር እንሄዳለን፣ ጎሽን ብለር እንሄዳለን። አያችሁት ቆዳው ኤቭሪቲንግ አለ። ምንም መቀየርም አያስፈልገኝም። ሁሉም ሰላም ነው። ወደ ዲሰሌክት ሄዳለሁ። እንደምታዩት ኢሜጁ ከዚህ ወደዚህ ተቀይሯል፣ ከዚህ ወደዚህ ተቀይሯል፣ ከዚህ ወደዚህ። አያችሁት ይሄንን ይመስላል ማለት ነው። ብዙ ጊዜ ስትሰሩ ዲቴል ወደ ፕላስቲክነትን መቀየር ሳይሆን ዲቴል ሳይጠፋባችሁ የቆዳዋ ጸጉር ራሱ ሳይቀር ይታያል፣ ነጠብጣቡ ምናምን ይታያል። እና ብዙ ጊዜ ስንጠቀም ቢ ኬርፉል ምን እንደምናደርግ እና ይሄ ነው ዛሬ ፉሊ የተማርነው። ሴቭ ስታደርጉት በራሳችሁ መንገድ ሄዳችሁ ያው ሴቭ ታደርጉታላችሁ ማለት ነው። እና thank you so much. Please subscribe our page, so our YouTube channel. Subscribe አድርጉልን፣ ለጓደኞቻችሁ ሼር አድርጉ። ያው አንዳንድ ጥያቄዎች የምትጠይቁ ጥያቄ ካለ ደግሞ please drop into a comment below. Thank you so much. You have a good day.